አፍሪካ በአስሮቹ አመታት ውስጥ ደርሶባት የማያውቅ ሰብአዊ ቀውስ እየተጋፈጠች ነው። የተባበሩት መንግስታት ድርጅት እንደሚለው ይህ አደጋ በክፋቱ ባለፉት 70 አመታት ውስጥ አቻል ነበረው። በመላ አፍሪካ 20 ሚሊዮን የሚሆን ሰው ለረሃብ ተጋልጧል። በመቶዎች የሚቆጠሩ ሰዎች ሞተዋል። እጅግ የበዛ ቁጥር ያለው ሰው ህይወት አደጋ ተደቅኖበታል። ከሶማሊያ የበዛው አካባቢዋ አጣዳፊ በሆኑ ሁኔታዎች ውስጥ ይገኛል። በተወሰኑ የደቡብ ሱዳን አካባቢዎች ላይ ደግሞ የረሃብ ቸነፈር መግባቱ በይፋ ታውጇል። የችግሮቹ ምንጮች ይለያያሉ። ኤልኒኞ እና ላኒኛ የመሳሰሉ የአየር ንብረት ክስተቶች በምስራቃዊና በደቡባዊ የአፍሪካ አካባቢዎች ላይ የድርቅ ሁኔታዎችን አስከትለዋል። በሰሜን ምስራቅ ናይጄሪያ ደግሞ የሽብሩ ቡድን የቦኮ ሐራም በጭካኔ የተሞላ መጥና ሁከት ሰዎችን አፈናቅሏል። ያዝመራና የሰብል ስራና ወቅት እንዲስተጓጎል አድርጓል። በደቡባዊ አፍሪካ ጸረ ሰብል ተባዮች እህሉን አውድመውታል። በመላ ክፍለ አህጉር ግጭቶችና የመሬት አስተዳደር እክሎች ችግሮቹን አባብሷቸዋል። በድርቁ ምክንያት ኮንጎ ወንዝ ከውሃ ግማሹን አጥቷል። እንዲህ አይነት ሁኔታ ባለፉት 100 ዓመታት ተከስቶ አያውቅም። ሶማሊያ ውስጥ ደግሞ ለሶስት ወራት ያህል ያለ ውሃ መዝለቅ የሚችሉ ግመሎች በጥምና በድርቅ እየሞቱ ነው። የአፍሪካ ቀንድን በ2002 እስከ 2003 ዓመተ ምህረት በኢትዮጵያ ዘመን አቆጣጠር ተመሳሳይ ሁኔታ አጋጥሞ በነበረ ጊዜ 260 ሺህ ሰው ረግፏል። ከዚያ ዘግናኝ ሁኔታ ትምህርት መቅሰማቸውም መንግስታትና የረድኤት ድርጅቶች እየገለጹ ቢሆንም አንዳንድ ተቾች ግን የሚገባቸውን ያህል አሁንም እያደጉ አይደሉም ሲሉ እየወቀሱ ናቸው። ይህ ሁኔታ እየተከሰተ ባለበት ሁኔታ የአሜሪካ ድምጽ እየደረሰ ያለውን ሰብአዊ ጉዳትና ያለማቀፉን ማህበረሰብ ምላሽ እየተከታተለ መዘገቡን ይቀጥላል።